Thank you.
Cuando se ha
ተስተካከ በቃ የተስተካከለ አሁን ጥሩ ነገር ሰርተን ሰራንላቸው ብለው እኮ ነው የተናገሩት። ያሾፋሉ። በዜና እኮ ተነግሯል። አሰማችሁ? በዜና ተናንቋል። ይሄ የብሩ መደባወት ዜና መስማት ነው በቀን አንድ ጊዜ። የኔ የተሸራረፈ ነው። ትጠነቀቃላችሁ። አብያት ሰምታችሁ ማወቅ አይከፋም። ወዳሽ ጠንካራ ነው። ዓለም ደሽ
ships that will obviously be for some years.